ማርያም ይወቴንሽ ምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኒ ይህ የወረደው ሁሉ ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ይህ የወረደው ይሄ ወረደ የሚለው ቃል ወገኖቼ በጣም ብርቱ ቃል ነው። ብዙ ትርጓሜና ብዙ ፍቺ ያለው ቃል ነው። በዝማሪያችንም ወረደ እንላለን አይደል? ወረደ ወልድ እንላለን። በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ወረደ እንላለን። ወደ መቃብር ወረደ እንላለን። ወረደ የሚለው ብዙ ፍቺ አለው ወገኖቼ። እንደው የተወሰኑትን ብናይ የመጀመሪያው ወረደ የሚለው ትህትናን የሚገልጽ ነው። ከልዕልና ዙፋኑ እግዚአብሔር ወደዚች ምድር ሲወርድ ይሄ ትልቅ ትህትናውን ነው የሚገልጽ። ቅዱሳን መላእክትን ካየን ቅዱሳን መላእክት ከሰማይ ቢወርዱ በግርማ ነው። ዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ተጽፏል፣ የእግዚአብሔር መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምድር በራች ነው የሚለው። መላእክት ሲወርዱ በክብር ነው። መንፈስ ቅዱስ እንኳን ቢወርድ በብዙ ጸጋ ነው። ሐዋርያትን ልሳን እያናገረ በዓለም ቋንቋ እያናገረ በፈውስና በሌላም በልዩ ልዩ ጸጋ ጎብኝቶ ነው መንፈስ ቅዱስ የወረደው። ጌታችን እንግዲህ የወረደው በትህትና ነው። እንደ ምስኪን ድሃ ሆኖ ነው ወገኖች እሱ የወረደው። የእሱን መውረድ የሚገልጥ ምንም ቃል የለም። ከቃል በላይ ትህትና ወገኖች። በምድር ላይ የሚኖሩ ጌቶች እንደው የፈለገ ትሑታን ቢሆኑ የባሪያቸውን ልብስ እኮ አይለብሱም። እሱ ግን የባሪያውን ሥጋ ሊዋሃድ ከሰማይ ወረደ። እዛውም ሁሉ ያለው ጌታ በበረት ነው የተጣለው። በበረት የተወለደ ሰው ታውቃላችሁ? በረት ውስጥ የሚገቡ እረኞቹ እንኳን ተጠንቅቀው ነው፣ ሽታውን ተጠንቅቀው ቆሻሻውን ተጠንቅቀው ነው የሚገቡት። እርሱ ግን በበረት ተወለደ። ከውድቀታችን ሊያነሳ እሱ ከሰማይ በትህትና ወረደ ወገኖች። ይሄ ትህትናውን ነው የሚገልጸው። ስሙ የተመሰገነ። በእውነት ትህትናን ከክርስቶስ ተማሩ። ከክርስቶስ ትህትናን መማር ካልቻላችሁ ከምንም መማር አትችሉ። እኔ የዋህ በልቤ ትሁት ነኝ ብሏል። ጌታ ትሁት ነው። ልደቱ ትህትናውን ይገልጣል። ጥምቀቱ ትህትናውን ይገልጣል። ስንት ነገር የሚረግጥ እግር ዝቅ ብሎ እኮ ነው ያጠበው። ይሄ ትህትናውን ይገልጣል። መቃብር መውረዱ ትህትናውን ይገልጣል ወገኖች። ስለዚህ ወረደ ሲል የእሱን ትህትና የሚያብራራ ያን ብቻም አይደለም፣ መውረድ ፍለጋውንም ይገልጣል። ወላጆች ልጆቻቸው ሲጠፉባቸው ሀገር ምድሩን ያስሳሉ አይደለ? በየሚዲያው ሁሉ ይፈልጋሉ፣ ያስፈልጋሉ። መቃብር ወርዶ ግን የፈለገ ማንም የለም። ክርስቶስ መቃብር ገብቶ ነው የፈለገ። በአካለ ነፍስ ወደ ሲኦል፣ በአካለ ስጋ ደግሞ ወደ መቃብር ወርዶ እርሱ ፈልጎናል ወገኖች። መቃብር የመጨረሻው መቁረጫ ነው። በጣም ሐዘን የበዛበት ሰው እንደው ቢቀብረው ኑሮ እኮ ቢቀብራት ኑሮ እኮ እንደው ይቀለው ነበረ ይባላል። ግን ወዳጃችንን ተከትለን አንድ እርምጃ ወደ መቃብር አንሄድም ወገኖች። መቃብር ውስጥ ገብቶ የፈለገ ክርስቶስ ስሙ የተመሰገነ ነው። አዎ፣ ስለዚህ ፍለጋው መውረዱ ትህትናው ይገልጣል። የአሜሪካ ጠፈር ተመራማሪ ኒል አርምስትሮንግ የተባለ አንድ ሰው ከሰዎች ሁሉ ይልቅ ቀድመ እግሮች ጠፈርን ስለረገጠ ምን ይሰማሃል ተብሎ ተጠየቀ። የሚደንቀው አለ፣ የሚደንቀው የእኔ እግር ጠፈርን ስለረገጠ አይደለም፣ የወልደ እግዚአብሔር እግሮች የእኛንን ምድር ስለረገጠ እሱ ይደንቃል አለ። በእውነት መደነቅ ካለብን በዚህ ትህትና በዚህ ፍለጋ ነው መደነቅ ያለብን። እግዚአብሔር ስሙ የተመሰገነ ነው። በእውነት ይህ የወረደው ሁሉን ይሞላ ዘንድ
كسمايات كل بلا يوتا ودغمو ياونو يوردو جيتا سلالمو دهنت موتا ملكون عرقفة سلنيا تكبرة موتن مكابرن سيولن عغارنتن دل عرقو تنسا باباتو كني تكمتا كذا يعلم هلو أصدادارينا مريهونا إهن النو كدوس باولو سيينة قرن يالن يه يوردو هلو نمولا زندنا كسمايات كل بلاي يوتاو دغمو ياو ዛሬ ሰማይና ምድር በስውር እጅ የሚያስተዳድረው ሞቶ በሶስተኛው ቀን የተነሳው የድንግል ማርያም ልጅ እግዚአብሔር ልጅ ኢየሱስ ክርስቶስ ነው ስሙ የተመሰገነ ይሁን ማርያም ይወቴን ሽምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኔ